እግዚአብሔር ሰላማችን ስጡ። አንድ ቀን እኮ በሰላም እንተኛበት ሀገራችን ላይ አትሞርቱብን። እንዲመጣል አትበሉን። መደረሻ እዚህ ነው። ይኸው ፈረንጅ ሀገር ያለው ዲያስፖራ እዚህ ትመጣለህ። በየሰፈር በየአካባቢ አበሻ ይፈራል፣ ሞት ይፈራል። አሁን ብሳደብ ኖሮ 100 ነው የምትመጡት። ሁላችን እኔ ደስ ከሚለኝ አያቻቻች ነው። ሁላችንም እዚህ ነው የምንመጣው። ሁላችንም እኔ ደስ ይብለው። ቀጭኗን የሚያልኳት ወፍራም የተባለችው አሮጊት የተባለችው አትወልጅም የተባልሽው ፋራ የተባልከው ሁላችንም እዚሁ። አቤት ደስ ሲል ደስ ከሚለኝ ይሄ ነው። ሞት ደስ ከሚለው ሁሉም እኩል ነው። አሜሪካንም ያለው ሰውዬ ሲመጣ ተጠቅልሎ ማለት ስልጤ ደግሞ ከሆነ በምንድን ነው በሰፌድ ተጠቅልሎ ይመጣል። በቅርጫት ነው በምን ነገር ሁሉም ተመልከተው። ሁላችሁም እዚህ ነው የምትመጡት። ሁላችን እኔ ሁሉ ቀን እዚህ አካባቢ ሲመጣ ደስ ይለኛል። ለምን መሰላችሁ መጣው? አሁን ማንም ሰው አይመጣም። እዚያው ፈረንጅ እኮ አይመጣም። ልጁ ከቀበረ በኋላ ዞር ብሎ አይመጣም። እኔ እመጣለሁ፣ እዚህ አያለሁ፣ ቁጭ እላለሁ። እነዚህ ሰዎች በህይወታቸው ምን አደረጉ እላለሁ። ጥሩ ነገር ለሀገራቸው ተናግረዋል። ለሚስቶቻቸው፣ ለልጆቻቸው፣ ለጎረቤቶቻቸው ምን ሰርተዋል ብለህ ስታስብ ጥላቻ፣ ክፋት፣ ምቀኝነት፣ ሟርት፣ ተንኮል ትመጣታለህ። እዚህ ሁሌም ትመጣታለህ። እንዲያውም እነዚህ በስነ ስርዓት ተቀብረዋል። አንተ መታሰቢያ የማይኖርህ አድርሱልኝ። ቲክቶከሮች ነው አድርሱልኝ። አበሻዎች እንደሆነ ሞት ትፈራላችሁ፣ ጸጥ አላችሁ። አሁን ብቀልድና ብኮምክ ሁሉም ሰው ይላል፣ ላይክና ኮፒ ያደርጋል። ትመጣለህ። በቃ ምን ይችቡድ። አሁን አንተ የምታስበው አሜሪካን ሀገር ኖሬ በሽታ አይነካኝም፣ አሜሪካን ሀገር ኖሬ ሞት አይነካኝ ትበላለህ። ትመጣለህ እዚህ እስከቪሪ ይገለ ትመጣለህ። እያንዳንዳችን እንመጣለን። አበሾች አቆሙ የውሸት ማልቀስ፣ የውሸት ጥቁር ልብስ መልበስ፣ የውሸት ማዘን። ከሞትም በኋላ በህይወት እያለ ለምን አትረዳውም? በህይወት እያለ ሲሰቃይ ዲፕሬሽን ሲቀር፣ በተለይ ዲያስፖራዎች ሲሞት ከሎስ አንጀለስ ትመጣለህ። ሲሞት ከሌላ ቦታ አቋርጠህ ከፈረንሳይ ትመጣለህ። አትምጣ፣ አልፈልግም። ይኸው እዚህ ነው የምትመጣው። እዚህ ነው ብቻህን ነው የምትገኘው። ይኸው የስ ለምን እንደሆነ አላውቅም። ይሄን መልእክት አይቲንክ ይደርሳል ብዬ አስባለሁ። ለተሳዳቢው ከምሬ ነው። ለተሳዳቢው ሟርት ለሚደረገው ሰውን ለሚያጥላላ አዶናይ እንኳን ምስኪኑ አዶናይ ከሆነ እኔ ከምሬ በጣም ያዘንኩት ወጣቱ ልጅ ገና 20 ምናምን ዓመቱ ልጅ ገንዘብ ለምን ትሰበስባለህ? ምቀኝነት፣ ክፋት፣ ተንኮል ትመጣታለህ። እዚህ ነው የምትመጣው። አሜሪካን ሀገር ብትሆንም ፈረንሳይ ብትሆንም እዚህ ነው የምትመጣው። የዘመኑ ንግግር አዶናይ ስለሆነ ብዬ ነው። አዶናይ ለግሉ ያርገው ይበትነው፣ አዶናይ ያቃጥለው ገንዘቡን አያገባንም እኛ። ለምን ተረዳ? ለምን ህዝባስ ለምን ሰበሰበ? አንተ ሰርተሃል እንዴ? ትመጣታለህ እዚህ። እንዲያውም ጥሩ ለአንተ ይኸውልህ ቦታ አዘጋጅልሃለሁ። ይኸው ለአንተ እዚህ ይዘጋጅልሃል። ለአንተ በዘመን ምሰራ ትባል ሰዎችን በማሸማቀቅ በዘመኑ ምሰራ ይባላል። በቲክቶክ ሰዎችን በማሸማቀቅ በመስደብ አገርን በመስደብ በማዋረድ ብሔርተኝነት በማስፋፋት ተብሎ እዚህ ላይ ይጻፍልሃል። እንደውም ከጻፈልህም አሪፍ ነው። ውሸታሞች፣ የውሸት እኮ ነው ለቅሷችን ራሱ የውሸት። ሲስዬ አባቴ የኔ ጀግና የኔ ሲስዬ በህይወት እያለ እስቲ ና እርዳኝ እስቲ። በህይወት ውስጥ እያሉ ብዙ ሰዎች ምን ልበላችሁ ምንድነው አልጋ ላይ ተቀምጠዋል። እነሱ ጠይቀሃል አይጸጣላችሁ። ተሳዳቢ ራሱ ጠፋ። ይገርም ሞት ሲመጣ ይደነግጣል። እወጣልሃላችኋል